الحمد لله رب العالمين. الصلاة والسلام على رسول الله صلى الله عليه وسلم. جرتو كيرو جرتو كيرو جرتو كره جرتو إلمان يلملو كنتو جرتو إلمان جرابا كتان جرتو. الله أكبر ولكن
again. Assalamu alaikum warahmatullahi wabarakatuh. Hero! Hero! Hooray!
ማደረ ሰንጀንደሪ ተመለከን ከመማ ሸህ ነው ከነቁ ከተሸህ ሙሳ ሷራ ወጋዲ ፓስተር ተተመንቴ ይወርማና ወጋ ከስታቱ እንጂ ፈሎከን ተፈቱን ተቀመከን ነው አንተ ወልጣቀው ውስጥ ኩማሬ ፈዋደጋን አመላ አቆልባ ያከኝ ንይጃራ ኦኛ ንይጃራ አውታይኒ ጉትፍና አውታይኒ ጉትፍና ጂማን አውታይ ከሰት ኖር ትቁባን በርባን ጂማን ኢኮኖሚ ከለ ጉዳ ኖራን ተግና ኖራን ተግና ደጋል ወላቹ በርባች ሳኩሩ ፈቹ በርባች ሳጀማታ እሲንጃራና ሚዲያ ከለኑ ጉቱሳ ንግራና አፈዳ ወንተን ጀይሰን ሁንታን ሚዲያ ከንገዳተኒ ወዳ ቲቪ ጉባን አካገርተኒ ሁንዲ ከሰኒ ትጋ ሆይመ ከዘነከማተን ዋደና ገላ ይመረክ ነበር ተባ አይባ ራታስ ዘ ዋኑ ያከ ነበር ባትዙ አዋ አይባይ መጥተምረ ነገር ወጥራ አላህ አክበር ጉባን ወሪያ ሁንቱ ሙይ ጋዝረን ካሪ ተከላከለ ጉዳካኔ መቦርና ስለይ ጋጅራን ለክሳሌ ጉቦታ እመት አይዳይ ቻላ ተመከረብራ እመት ቀልሳ ጎት ከረባ ዳቀመለ ወሩንም ጉንጅራ ገበታ አጅራ ወጅን መከና ቦረና ጉትና ቦረና አመና ከነና አርጌ ሀገር ዳና ይርጋጅራ አካን ቦረና ጉፉ እዚህ ጋር ተምጠው ወጭን ተጋጣስ ወጭን ወጭና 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 መቃወም መቃወዳይቲን እዚህ ሳንጋ ተንፈት ይወርባል እባን ከረጻለም ደሙ ዋዳይ ሰውቼ ነጤ ከሌ ሰውን ቀፍሶ ንጅራ ከሌ ሳርክተን ይችን ይደውል ቀፍሶ ወረስከን ትፋቱ አምና እገምንታ ከረለ ጉዲሱ አምና ሚዲያን ኩን ኬን ኪያ ጀተሙ ወንጀል ከሰናታ ጉዲ ፈጣን ይሰንዳማ ሁራ ሁራ ዴበና ናገረ ፎርዋ ድዛቱ ሙላይ ፈይራ እሽንጃ ረዳ አላህ ወከር